ምእመናን ከመንግስትና ከህክምና ባለሙያዎች የሚሰጡ መመሪያዎችን ተግባራዊ በማድረግ የኮሮና ቫይረስን ለመከላከል የበኩላቸውን አስተዋጽኦ እንዲወጡ የደሴ ከተማ የሃይማኖት ተቋማት ፎረም አሳሰበ። ፎረሙ የሃይማኖት አባቶች በዚህ ወቅት መደጋገፍና መተባበርን ማጎልበት እንደሚገባቸው አሳስቧል። ጀማል ኢማም ተጨማሪ አለው። የደሴ ከተማ የሃይማኖት ተቋማት ፎረም በትናንትናው ዕለት በሰጠው መግለጫ አሁን የተጋረጠብንን ወቅታዊ ፈተና ለመወጣት በመንግስትና በህክምና ባለሙያዎች የሚተላለፉ መመሪያዎችን መተግበር ያስፈልጋል ብለዋል። እንዲህ አይነት በሽታ፣ እንዲህ አይነት ቸነፈር፣ እንዲህ አይነት ችግር ሲመጣ እግዚአብሔርን ስለሆነ መጠጊያት የሚፈልገው ህዝቡ ሮዝሮ ጥንቃቄ እያደረገና ከበፊቱ አሁን በተሻለ ሁኔታ እየተራራቀ የሚቆምበትም የሚያመልከትበትም ቦታ ተራርቆ ቁሞ አንዱ ለአንዱ ችግር በማይሆንበት ምክንያት ላይ የመንግስትንም የሀገርንም ትእዛዝ አክብረን ስራ እንስራ በሚለው ስራ እየሰራን ነው። ንጽህናና እነዚህ በቃ አመራሮቻችን የጤና ባለሙያን የሳይንት ባለጠበብቶች የሚሰጡን ምክር ግን ሁላችንም ተቀብለን ልንተገብረው ግድ ይላል። በቤት ውስጥ ህጻናቶች አሉ። ስለ ንጽህና ስለ ጧሃራ አጠባበቅ ብዙ የሚያውቁ ልጆች ካሉ ከነዛ ጀመረን ጥንቃቄ እንድናደርግና በተጨማሪም ትልቁ የኛ እንደዚህ ያለ ነገር ሲመጣ ትልቁ መሳሪያችን ዱዓ ነውና ላይሩዱ ልቀጣ ኢለ ዱዓ ዱዓ ሁሉም አላህን ይቅር ብሎ ወንጀልን ማረኝ የኔ ኃጢአትን ስህተት ይህን ያመጣው ብሎ ሁሉም ወደ ራሱ ስህተት ተመልሱ ዱዓ እንድናደርግ ጥሪን አስተላልፋለሁ። ቄስ መስፍን ጌታሁን የደሴ ከተማ አስተዳደር ወንጌላዊት ቤተ ክርስቲያን ቄስ ናቸው። ምእመናን ከኮሮና ቫይረስ ራሳቸውን እንዲጠብቁ በየቤታቸው የጸሎት ስነ ስርዓትን እንዲፈጽሙ ማድረጋቸውን ያነሳሉ። መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ እንደዚህ ይላል፣ ህዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ይላል። ስለዚህ አሁን በሀገር ደረጃ በዓለም ደረጃ የተወሰነው ወደ ቤት ተሰብሰቡ፣ ተሰተሩ የሚለው አዋጅ ለወቅታዊ ችግሮች መፍትሄ ነው። በእግዚአብሔር ቃልም የተደገፈ መፍትሄ ስለሆነ በትንንሽ ግሩፕ ሆኖ በቤተሰብ ደረጃ ሆነው እንዲያመልኩ ነው እየተደረገ ያለው። ወንጌላዊ መላኩ ብርሃኑ እባላለሁ። ከደሴ ቃለ ሕይወት ቤተ ክርስቲያን አገልጋይ ነኝ። የዚህ የደሴ ከተማ የሃይማኖት ተቋም አባል ነኝ። ይህ በሽታ ደግሞ የሰው ልጅ ዘርም ቀለምም ሃይማኖትም ሳይለይ የሚገድል ስለሆነ እኛም እንደ ቤተ እምነታችን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን በተደረገልን ጥሪ መሰረት በደብዳቤ ተገልጾልናል። እንድንዘጋ የሃይማኖት ተቋማትን እንድንዘጋ ስንል ግን ሃይማኖት እንድናቆም ወይም አምልኮ እንድናቆም ሳይሆን መሰብሰባችንን በአንድነት ተሰብስበን እንደ ቀድሞው የምናደርገውን ስብሰባችንን ቀንሰን ሁላችንም በቤታችን እግዚአብሔርን ማምለክ እንደምንችልና በጸሎት በጾም ከመቼውም በላይ ይህ በሽታ ከምድራችን ላይ ከዓለም ላይ እንዲነሳ የማንም ሞትን እግዚአብሔር ስለማይፈቅድ ማንም በዚህ በሽታ መሞት ስለሌለበት በጸሎት እንዲቆዩ ለምእመኖቻችን አስተምረን ባሉበት ስፍራ የአሁኑ እሁድ ማንም ሰው ወደ ቤተ ክርስቲያን አልመጣም። ምእመናን ተሰባስበው የአምልኮ ስርዓትን ሲከውኑ የኮሮና ቫይረስ በቀላሉ እንዳያጠቃቸው መጠንቀቅ ስለሚኖርባቸው መንግስትና የህክምና ባለሙያዎች የሚያስተላልፏቸውን መመሪያዎች በማክበር አስቸጋሪውን ወቅት ማለፍ ያስፈልጋልን ብለዋል። ይሄ በሽታ ነገ ያልፋል። ሊያስተምረን ንስሐ እንድንገባ እንድንዘጋጅ የሚያደርግ ስለሆነ በዚህ ሚዲያ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የደሴ ከተማ ነዋሪዎች፣ ማንኛውም ነዋሪ ሙስሊም ክርስቲያን የሆናችሁ እዚህ በእምነት የማይለይ ቀለም የማይለይ ጎሳ የማይለይ በሽታ ስለሆነ ዓለም አቀፍ በሽታ ስለሆነ ይሄ እንደ ዶግማ አይደለም። አሁን እኛ ስንናገራችሁ እንዴት ከሃይማኖት ቤት ውጡ፣ እንዴት እንደዚህ በሉ፣ ለምን ትሉን አላችሁ የሚሉ ሰዎች ስላሉ ያ ሳይሆን እግዚአብሔር በቤትም ሆኖ በየትኛውም ሆነ እግዚአብሔር በሁሉም ቦታ ስላለ ይህንን ጥንቃቄ አድርገን ለተወሰነ ጊዜ በመራራቅ አንዱ አንዱ በማይተላለፍበትና ጤናማ በሆነ ህብረተሰብ ጤናውን ጠብቆ እንዲያመልክ ይህንን መመሪያ ከቅዱስ ሲኖዶስ ጀምሮ የተላለፈ ስለሆነ ይህንን በአጽንኦት ተመልክታችሁ ተግባራዊ እንድታደርጉ ነው።
ኢትዮጵያውያን ሌሎች ሀገራት ካጋጠሟቸው ፈተናዎች ሊማሩና ቅድመ ጥንቃቄዎችን እንዲተገብሩ በአሜሪካ ሳን ፍራንሲስኮ የሕክምና ባለሙያ የሆኑት ዶክተር ታፈረ ንጋት አሳሰቡ። ባለሙያው የኮሮና ቫይረስን አስመልክተው ለአማራ ቴሌቪዥን አስተያየት ሰጥተዋል። ዘላለም አስፋው። በአሜሪካ ሳን ፍራንሲስኮ የሕክምና ባለሙያ የሆኑት ዶክተር ታፈረ ንጋት ከባልደረባችን አብዮት ይግዛው ጋር የኮሮና ቫይረስ ኮቪድ-19ን በተመለከተ በስካይፕ ቆይታ አድርገዋል። በቆይታቸውም የቫይረሱ ምልክት ያሳዩ ሰዎች መደናገጥና ተገቢ ያልሆነ እንቅስቃሴ ማድረግ ለቫይረሱ ስርጭት መስፋፋት ምክንያት እንዳይሆን ተገቢ ጥንቃቄ ያስፈልጋል ብለዋል። በጣም መሸበር፣ በጣም መጨነቅ፣ በጣም እንደው መደናገጥ በቃል አይደለም ምናረክ ምንጨብጠውን ማጣት የለብን። ለዚያ ካረግን ራሱ ከዚያ በኋላ የምናደርገው ነገርም ሁሉ ብዙ ስተት ነው የሚሆነው። ይሄን ስናስብ አንደኛ በሽታው በአብዛኛው ሰዎች ላይ ወይ ምልክትም ጭራሽ አያሳይም ወይ ደግሞ በጣም ቀላል የሆነ መታመማችንን እስከማናቅ ድረስ በሰውነታችን ውስጥ መጥቶ ሊሄድ የሚችል ነገር። ይሄ በጣም አንድ ጥሩ ጎን ነው። ይሄንን በሆነ ጊዜ ግን ሁላችን ሆስፒታል የምንሄድ ከሆነ ግን ለቫይረሱ ትራንስፖርት ሰጠነው ማለት ብዙ ሰው ጋር በቃጭር ጊዜ ውስጥ እንዲደር ምናልባትም እኛ ጋር ችግር ሊያደርስ የሚችል ሰዎች አልነበርንም። ነገር ግን በሽታው በጣም በርትቶባቸው ሕይወታቸውን አስጊ ሁኔታ ላይ ሊጥላቸው የሚችሉ ሰዎች ላይ አደረስ ነው ማለት ነው ወስደን። ነገር ግን አንዳንድ ሰዎች ላይ ደግሞ ጥቂት ጠንከር ሊል ይችላል። ጠንከር ያለ ጊዜ ሰውነታችንን እየገመትን እየተከታተልን ሁኔታውን ለውጡን እያየን ቤተሰቦቻችንም እያዩልን ነገሩን እያዩ አይ እየተሻለህ አይደለም ውጫለሽ አይደለም የተሻለኝ አይደለም የሚል ስሜት ላይ ከደረስን በእርግጥ የሕክምና አገልግሎት መጠየቅ አለብን። ዶክተር ታፈረ የሚተላለፉ የጥንቃቄ መልእክቶችንም በትክክለኛው መንገድ መተግበርና ዜጎች ሊዘናጉ እንደማይገባም ሙያዊ ምክራቸውን ለግሰዋል። በመዘናጋትና በሌላ ጫፍ ደግሞ መደናገት ሁለቱም በጣም አደገኛ ናቸው። ግን በተለይ ቃርኖ ጫፍ ላይ ኤክስትሪም የሚባለው ላይ ያሉ ነገሮች ናቸው። በጣም ከተደናገጥን ዝም ብለን ሽብር ነው የምንፈጥረው። ቅድምም እንዳልኩት እና አንሰማም መልእክቱን እንኳን ራሱ የሚነገረንንም የመስማት እድል አይኖረንም። አድቀላቅለን አደባልቀን የመስማት ነገር ታጠቡ መባሉን ብቻ ይዘን ነው የምንሮጠው። እንዴት ነው የምንታጠበው? ለምንድን ነው የምንታጠበው የሚለው ነገር አይገባንም። እና ለምሳሌ እየተጋፋን እኔ መጀመሪያ ልታጠብ እያለን ትንፋሽ እየተካፈልን የአንዱ ትንፋሽ ከሌላው ጋር እንትን እያለን እጃችን ታጥበን ብንሄድ ምን ይጠቅማል? እና ይሄ የሚያሳየው ትክክል እንዳልሆንን ነው። በቃ የሳት ነው ነገር አለ። ለዚህ ነው መልእክቶቻችን እንደገና መታየት አለባቸው። ባለሙያው አክለውም ኢትዮጵያውያን በመዘናጋት ምክንያት በወረርሽኙ ዋጋ ከከፈሉ ሀገራት ሊማሩ እንደሚገባ ማሳስበዋል። መከላከያው የሆነ ነገር በመጨመር አይደለም የሚጠይቀን ነገር የለውም። አለማድረግ ነው የሚጠይቀን። እንዲያውም በቃ አንቀራረብ፣ በቃ እንደዚህ ቁጭ እንተራረቀን እንዋክናር ተራረቀን እንቀመጥ። ይሄን ማድረግ እኮ ሀብታም መሆን አይጠይቅም፣ በጣም ሊቅ መሆንም አይጠይቅም፣ በጣም ሞቃት ሀገርም ቀዝቃዛ ሀገርም መኖር አይጠይቅም። ሁላችንም ልናደርገው የምንችለው ነው። እና እንደ አንድ የበሽታው ከባህሪ እንደ በጎ ጎን ሊታይ የሚችል ነገር ነው። ብልህ ከሌላው ይማራል ይባላል፣ በሌላው ሰው ይማራል። አሁን እናንተ በእኛ በደረሰብን ነገር ተማሩ። ይሄ በጣም ትልቅ ነገር ነው። እንዲሁም ኢትዮጵያ ውስጥ እንደዚህ ነገሮቹ እስካሁን ድረስ በጣም የከፋ ሁኔታ ላይ ያለመድረሳቸው ትልቅ እድል ነው። ከብዙ የተሞከረ ከአሜሪካም ከቻይናም ከስፔንም ከጣሊያንም ትምህርት ተወስዷል። አሁን እኮ እናንተ እኮ ግራጁዌት አድርጋችኋል። በቃ በጣም እኮ ይሄ አሁን ትልቅ ትምህርት ነው። ትልቅ ትምህርት ታይቷል። ምክንያቱም የተዘናጋ ምን እንደሆነ ያልተዘናጋ እንደሆነ ብዙ ማስረጃዎች አሉ። ስለዚህ አሁን መዘናጋት በአሁን ደረጃ ላይ መዘናጋት ካለ ትንሽ ያጠያይቃል። በተለያዩ መጠጥ ቤቶችና በቤት ውስጥ የምንጠቀምባቸውን ቁሳቁሶች አጠቃቀም መጠንቀቅ እንደሚገባና ጥንቃቄ የጎደለው የጓንትና የማስክ አጠቃቀም የተለየ ትኩረት ሊሰጠው ይገባል ሲሉም መክረዋል። አላስፈላጊ የሆነ የአቅራቦት እጦት ውስጥ ራሳችንንም ህብረተሰቡንም አሁንም እንጥላለን። ጓንት ስናረግ ይሄ ምንድን ነው የውሸት ዋስትና ወይም ደግሞ ፎል ሴኪሪቲ ይሰማናል። ምን ማለት ነው? ጓንቴን አድርጌያለሁ አይነካኝም የሚል። ከዚያስ ምን እናደርጋለን? ዝም ብለን ሰውን ሁሉ ይሄንን በጓንት እንጨብጣለን፣ የፈለግነውን ነገር እነካለን፣ ብርጭቆ እናነሳለን፣ ምን እናደርጋለን? ጓንት አድርጌያለሁ እያል ማለት ነው። ግን ረስተን ድንገት በጓንታችን ደግሞ እንደዚህ ልናደርግ እንችላለን። አየህ፣ አንታጠብም ማለት ነው። ስለዚህ
ጓንቱ በራሱ የባሰ ደም አጠራቅሞ ከየቦታው ሰብስቡ ብዙ በርካታ ጀርሞችን ወደኛ ሰውነት የማምጣት እድል ከፍተኛ ነው። ህብረተሰቡ የሚተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረግ የኮሮና ቫይረስን መግታት እንደሚገባ በቻይና የሚኖሩ ኢትዮጵያውያን አሳሰቡ። የበጎ ፈቃድ አገልግሎት የሚሰጡ ወጣቶችም ከፍተኛ ጥንቃቄ ሊያደርጉ ይገባል ብለዋል። ንጉስ ድረስ። መነሻውን ቻይና ሁዋን ግዛት ያደረገው የኮሮና ቫይረስ በመላው ዓለም ሀገራት በመዛመት የበርካቶችን ህይወት ቀጥፏል። በርካቶችንም ያልጋ ቁራኛ አድርጓል። የበርካታ ሀገራትና ተቋማትንም ኢኮኖሚ በከፍተኛ ሁኔታ እንዲቀንስ አድርጓል። ይህ በሽታ በድነት ስማቸው ለሚጠሩ ሀገራትን ብቻ ሳይሆን ከፍተኛ ኢኮኖሚ ያላቸውን ሀገራት ጭምር እየተፈታተነ ይገኛል። ይሁን እንጂ በሽታው አስቀድሞ የተከሰተባት ቻይና በሽታውን እየተቆጣጠረችው እንደሆነም ይነገራል። ይህ ቫይረስ በኢትዮጵያ የተከሰተ ሲሆን ስርጭቱን ለመቀነስ ምን ተሞክሮ ልንወስድ ይገባል ሲል ባልደረባችን አብዮት ይግዛው በቻይና ከሚኖሩ ኢትዮጵያውያን ጋር በስካይፕ ቆይታ አድርጓል። በዚህም የበሽታውን የመተላለፊያ መንገድ በመረዳት አስፈላጊውን ጥንቃቄ ማድረግ እንደሚገባና ስለ በሽታው የሚተላለፉ መረጃዎችን ተግባራዊ ማድረግ እንደሚገባ አስተያየት ሰጪዎቹ ተናግረዋል። የበሽታውን ክብደት በጥንቃቄ መረዳት አለባቸው። ይሄ ወረርሽኝ ነው፣ ይሄ ዓለም አቀፍ ወረርሽኝ ነው። ስለዚህ የሚያስከትለው የለመድነውን አኗኗር ሊቀይር ይችላል። ስለዚህ ያንን ነገር በጥንቃቄ ሐኪሞች የሚመክሩትን የጤና ባለሙያዎች የሚመክሩትንና መንግስት የሚያስተላልፈውን መረጃ ሳይዘናጉና ስራ ላይ ቢያውሉት መልካም እላለሁ። የፈጣሪ ቁጣ ነው፣ ፈጣሪ ይምረናል ከሚለው ይልቅ ፈጣሪ በመጀመሪያ ደረጃ በትዕዛዝ ያስቀመጣቸውን ነገሮች መተግበር ግዴታችን መሆን አለበት። ያ ማለት አሁን ማህበራዊ ፈቀቅታውን መተግበር ሃይማኖታዊ ቀኖናን እንደመተግበር ይቆጠራል ማለት ነው በእኔ አረዳድ። ይህ ማይሆን ከሆነ በሽታው የመስፋፋት አቅሙ እጅግ በጣም ፈጣን እጅግ ሲበዛ በሽታው ወጣቶችን አያጠቃም የሚባለው ነገር በፍጹም ስህተት ነውና ተገቢውን ጥንቃቄ ማድረግ የሚገባል ሲሉ አስተያየት ሰጪዎቹ መክረዋል። ህመሙ ከተስፋፋ ወጣት ሀብታም፣ ድሃ፣ ነጭ፣ ጥቁር፣ ቀይ፣ ክርስቲያን፣ ሙስሊም ብሎ የሚምረን እንዳልሆነ ግን በትክክል መገንዘብ ይቻላል። ወጣቶችን አይገሉም ለሚባለው ደግሞ 34 ዓመት ምንም አይነት በሽታ የሌለበት በሽታውን መጀመሪያ ካገኙ ሰዎች አንዱ ዶክተር የቻይ ነው የሞተው በዚህ በሽታ ነው። እና እኛ የምንዘናጋው ነገር በጣም አደገኛ ነው። አላስፈላጊ የሆኑ ጉዞዎችን መተው፣ ሰው የሚበዛበት ቦታ አለመሄድ፣ የበሽታው ምልክት የተባሉት ነገሮች ደግሞ ከታዩብን ቀድመን በስልክ የጤና ባለሙያ ማሳወቅ፣ ዝም ብለን እንደ ማንኛውም መደበኛ በሽታ ሂደን ዶክተሮቻችንን የሐኪም ባለሙያዎቻችንን መበከል የለብን። በስልክ አሳውቀን በሚመለከተው መንገድ በጥንቃቄ ራሳችንንና ቤተሰቦቻችንን መጠበቅ። አስተያየት ሰጪዎቹ የቫይረሱን ስርጭት ለመከላከል ወጣቶች በበጎ ፍቃድ አገልግሎት ለመስጠት መሰማራታቸው ጥሩ እንደሆነ ገልጸው አገልግሎቱን በሚሰጡበት ጊዜ ከፍተኛ ጥንቃቄ ሊያደርጉ ይገባልም ብለዋል። ማህበራዊ አገልግሎትም የሚሰጡ ይሁኑ ሐኪሞች የሚሆኑ መጀመሪያ የሚያደርጉት መሰረታዊ የራሳቸው መከላከያ ሙሉ በሙሉ ከለበሱና ካደረጉ በኋላ ነው። ለምሳሌ ውሃ ማስታጠቡን በጣም የገረመኝ እኔም ሰዎች ቁመው ሰውን ውሃ ያስታጥባል። በሽታው በሁለት ሜትር ልዩነት ውስጥ በትንፋሽ የሚተላለፍ ነው። አንድ ሰው ደግሞ በርካታ ሰዎችን የሚያሳጥፍ ከሆነ ሁሉንም ነው የሚበክለው ማለት ነው። እና ፍጹም ተገቢነት የሌለው መንግስትና ሚዲያዎች ስለ በሽታውና መደረግ ስለሚገባቸው ጥንቃቄዎች አስፈላጊውን መረጃ በማድረስ ኃላፊነታቸውን ሊወጡ እንደሚገባም አስተያየት ሰጪዎቹ ተናግረዋል። ለሰው ልጅ የመጣ ፈተና ነው። ምድራችን ከዚህ ፈተና እንድትገላገል በህብረት መቆም ነው የሚገባል። ያለማወቃችን ትልቅ መገለጫ ሆኖ ትላንት በአድዋ የኮራነውን ያክል በተቃራኒው ደግሞ በኮሮና ቫይረስ እንዳናፈር እፈራለሁ። መፈቃቀድ፣ መተሳሰብ ነው የመውጫ መንገዱ። ይችን መጥፎ ጊዜ መጥፎ ጠባሳ ጥላ እንዳታልፍ መጠንቀቅ አለብን። በእኛ ግን ኑሮ ሰው ብዙ ነው። አንድ ቤት የሚኖረው 5-6 10 ሆኖ ነው የሚኖረው። ሰው ደግሞ የቀን ስራ ሰርቶ የሚኖር ነው።
የሚበላው የለውም ቤት ከዋለ ይሄ መጠንቀቅ ያስፈልጋል፣ ጸሎትም ያስፈልጋል። በምንመከረው መልኩ በመኖር ለተወሰነ ጊዜ ራሳችንን ከብዙ ነገር አቅበን በሽታውን መቆጣጠር መቻል አለብን። ይህን ካደረግን እውነትም ኢትዮጵያውያን ታላቅ ህዝቦች ናቸው፣ አድዋን በሌላ መልኩ ደገሙት ልንባል የምንችልበት ዘመን ላይ ነው ያለ ነው። ካልሆነ ግን ነገ አንገታችን የምንደፋበት፣ ቢነግሯቸው ማይሰሙ የምንባልበት፣ አላዋቂ የምንባልበት መጥፎ ጊዜ እየመጣ እንደሆነ እፈራለሁ። የሰው ልጅ ችግር ነው፣ የምድራችን ችግር ነው። በመተባበር ባለሙያዎች የሚሰጡትን ምክር በመተግበር ብቻ ነው የምንወጣው። ወደ ልቦናችን ተመልሰን ሰክነን እንግዳ ተቀባይነታችንን፣ ጀግንነታችንን፣ አሸናፊነታችንን በዚህ ትንሽ በሚመስለን ግን ትልቅ በሆነው የሚያመጣው ነገር ኪሳራው ብዙ ስለሆነ ነው ትልቅ ምለው በዚህ ዘመን ውጤታማ ሆነን ማለት